ቻት ጂፒቲን በመጠቀም ገንዘብ እንዴት መስራት ይቻላል? ቻት ጂፒቲን ተጠቅማችሁ የራሳችሁን ዌብሳይት፣ ቻት ጂፒቲን ተጠቅማችሁ የራሳችሁን ዩቲዩብ ቻናል፣ ቻት ጂፒቲን በመጠቀም እጅግ በጣም ብዙ ነገር ማድረግ ትችላላችሁ። ታዲያ ቻት ጂፒቲን በመጠቀም እንዴት ነው ገንዘብ መስራት የምንችለው? በዛሬ ቪዲዮ የማሳያችሁ ይህንን ይሆናል ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም ጥያቄዎች ካሏችሁ ኮሜንት በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ወደ ቪዲዮ እንሄዳለን። የቻናል ቤተሰቦች ቻት ጂፒቲን በመጠቀም እንዴት አድርገን እንግዲህ የዛሬ ቪዲዮ ይሆናል ማለት ነው እንዴት አድርገን ገንዘብ መስራት እንደምንችል አሳያችኋለሁ። ይህም የሚሆነው ፌስለስ ዩቲዩብ ቻናል እንዴት አድርገን ክሬት እንደምናደርግ ነው። ከዚህ በፊት በዩቲዩብ ቻናሌ ላይ ዌብሳይት እንዴት መስራት እንደምንችል ቻት ጂፒቲን በመጠቀም አሳይቻችኋለሁ። ዛሬ የማሳያችሁ ደግሞ ፌስለስ ዩቲዩብ ቻናል፣ ይህም ማለት ፊታችሁን ሳታስገቡ ድምጻችሁን ሳትጠቀሙ ኤዲቲንግ ስኪላችሁንና ጥቃቅን ነገሮችን ብቻ በመጠቀም በቀላሉ ፌስለስ ዩቲዩብ ቻናል መስራት ትችላላችሁ። በዚህ በቪዲዮ ላይ እንደምትመለከቱት እጅግ በጣም ብዙ ሰዎች ዩቲዩብ ላይ ፌመስ የሚሆኑበትና ብዙ ገቢ የሚያገኙበት በፌስለስ ነው። ቫይራል የሚወጡ ቪዲዮዎችም እየሆኑ። ስለዚህ እንዴት አድርገን ነው ቻት ጂፒቲን ተጠቅመን ሌሎችም ዌብሳይቶችና የምንጠቀማቸው ነገሮች አሉ እነሱን ተጠቅመን እንዴት ነው ፌስለስ ዩቲዩብ ቻናል መክፈት የምንችለው? በቅድሚያ የሚያስፈልጋችሁ ነገር ቻት ጂፒቲ ያስፈልጋችኋል። አካውንት ልትከፍቱ ይገባል። አካውንት አከፋፈቱ በኢትዮጵያ እንዴት እንደሆነ ከታች ዲስክሪፕሽን ቦክስ ላይ ያለላችሁ ኢትዮጵያ ውስጥ ስለተፈቀደ በራሳችሁ ስልክ ቁጥር እንዴት እንደምትከፍቱ የሚያሳይ ቪዲዮ ዲስክሪፕሽን ላይ ያለ፣ እሱን መጠቀም ትችላላችሁ። ቻት ጂፒቲ ላይ ከገባችሁ በኋላ እንግዲህ እንደምትመለከቱት ሄይ ካላችሁት የራሱን መልእክት እንዴት አድርጌ ነው አሲስቴም ማድረጋችሁ ይላችኋል። ከዛ በኋላ የፈለጋችሁት ጥያቄ መጠየቅ ትችላላችሁ። ለምሳሌ ኒች ስጠኝ ካልኩት፣ ማለትም ኒች ማለት የዩቲዩብ በምን ዘርፍ መስራት የምትፈልጉት በምን ዘርፍ ነው ማለት ነው። ስለዚህ ኒች ስጠኝ ካልኩት ይሰጠኛል ማለት ነው። ስለዚህ ጊቭ ሚ ዩቲዩብ ኒችስ ካልኩት ምን ያህል እስኪ ኒች እንጠይቀው። ለምሳሌ 50 ዩቲዩብ ኒችስ እንጠይቀው። ስለዚህ ጊቭ ሚ 15 ዩቲዩብ ኒችስ ካልኩት የጌሚንግ፣ የፊትነስ፣ የቢዩቲ ሜካፕ፣ የቴክኖሎጂ፣ የሄልዝ ምናምን 50 የሚሆኑ ኒቾችን ይሰጠኛል። ከነዚህ ውስጥ ለእናንተ የሚሆነውን አንደኛውን ትመርጣላችሁ። ማለትም በምን ዘርፍ ነው መስራት የምትፈልጉት? እኔ መስራት የምፈልገው በሞቲቬሽን ውስጥ ነው። አሁን ለምሳሌ ለእናንተ ላሳያችሁ የፈለኩት በሞቲቬሽን ኒች ነው። ሞቲቬሽኖችን እንሰራለን። ከዚያ በኋላ ጂፒቲን ተጠቅመን ሞቲቬሽን እንዲሰጠን እናደርጋለን ማለት ነው። ስለዚህ ሞቲቬሽኑ ስለምን ይሁን፣ ስለ ስፖርት ይሁን፣ ስለ ፋይናንሻል ይሁን፣ ስለ ስፖርት ይሁን፣ ስለ ተለያዩ ነገሮች ስለምን ይሁን ሞቲቬሽን የሚያደርገው። ስለዚህ እዚህ ጋር ጊቭ ሚ ሞቲቬሽን ወይንም ሾርት ሞቲቬሽን ማለት እንችላለን። ሾርት ቪዲዮዎች ነው የምንሰራው። በነገራችን ላይ ረጃጅም ቪዲዮዎች አይደሉም፣ ሾርት ቪዲዮዎች ነው የምንሰራው። ስለዚህ ጊቭ ሚ ሾርት ሞቲቬሽን አባውት ማኒ እንበለው፣ ስለ ፋይናንሻል ማለት ነው። ከዛ በኋላ ኢንተር እንለዋለን ማለት ነው። ምን ያህል እንደሚሰጠንም እዚህ ጋር መመልከት ትችላላችሁ። ለምሳሌ አንድ ብቻ ነው የሰጠን። ስለዚህ ተጨማሪ እንዲሰጣችሁ ከፈለጋችሁ ጊቭ ሚ ሞቲቬሽን ሾርት ሞቲቬሽን፣ እሺ ይሄንን ለምሳሌ 10 እናድርገው። 10 ሞቲቬሽን 10 ሾርት ሞቲቬሽን አባውት መኒ እንበለና እንላክለት። ከዛ በኋላ አጫጭር የሆኑ ነገሮችን እዚህ ጋር ይልክልናል ማለት ነው። ሰርቪስ ቫልዩ ላይ ሲኖት ምናምን ነገር ይለኛል። ከዛ በኋላ እንግዲህ እናንተ በፈለጋችሁት መልኩ መውሰድ ትችላላችሁ ማለት ነው። ስለዚህ ምንድነው የምታደርጉት? አሁን ሌላ ዌብሳይት ያስፈልጋችኋል። ይህንን የተጻፈውን ጽሁፍ ወደ ኦዲዮ ትራንስሌት የሚያደርግላችሁ ትራንስክራይብ የሚያደርግላችሁ ያስፈልጋችኋል። ለምሳሌ ይህንን እንደምትመለከቱት ኮፒ አድርጌው እዚህ ዌብሳይት ላይ ፔስት አድርጌ ወደ ኦዲዮ መቀየር አለብኝ። ይህም የተለያዩ ድምጾች ይኖርታል። የኦዲዮ ስሙ web.descript.com ብላችሁ ወይንም descript.com ብላችሁ መግባት ሳይን አፕ አድርጋችሁ ሬጂስተር አድርጋችሁ መመዝገብ ትችላላችሁ። ፍሪ ትራያል አለው፣ የቤታ ቨርዥን ነው፣ መጠቀም ትችላላችሁ። ሌሎችም ኤአይ ስፒከሮች ሊኖሩ፣ ሌሎችም ኤአይ ትራንስክራይብ የሚያደርጉላችሁ ሊኖሩ ስለሚችሉ እነሱ መጠቀም ትችላላችሁ። ይህን የምትጠቀሙ ከሆነ ኒው ትሉታላችሁ። ኒው ካላችሁት በኋላ ኦዲዮ ፕሮጀክት ነው። ኦዲዮ ፕሮጀክት ውስጥ እንገባለን። ከዚያ በኋላ እንደምትመለከቱት ሪትራይቢንግ ፕሮጀክት ይላችኋል ማለት ነው።
ከዚያ በኋላ እዚህ ጋር ከገባችሁ በኋላ ምንድነው የምታደርጉት? ፕሊስ ኢንተር ቱ ኮንቲኒዩ ዊዝ ኤኒ አን ኢምፕቲ ይላችኋል። ስለዚህ እዚህ ጋር እንግዲህ የፈለጋችሁት ነገር መጻፍ ትችላላችሁ። ግን ቅድም ኮፒ ያደረግነው ነገር እዚህ ጋር አምጥተን ፔስት እናደርገዋለን። ማኒ ዌን ሪስፔክትድ ማኔጅ ዋይዝሊ ቢካምስ ኤ ፓወርፉል ቱል ዛት ምናምን ነገር ይላል። ይሄ እንግዲህ ሞቲቬሽናል ስፒች ነው ቻት ጂፒቲ የሰጠን። እናንተ በጣም ሌሎች ሀሪፍ ሞቲቬሽናል ስፒቾች ሊኖሯችሁ ይችላሉ። ስለዚህ አሁን ምንድነው የምናደርገው? እዚህ ጋር ራይት ክሊክ እናደርጋለን። በስልካችሁም የምትጠቀሙ ከሆነ ችግር የለውም ያመጣላችኋል። ስለዚህ ከዚያ በኋላ እዚህ ጋር እንደምትመለከቱት ፕሌይ የሚል አማራጭ አለ ማለት ነው። ስለዚህ ፕሌይ የምትለውን በተነካታለን ከታች ማጫወት ይጀምራል ማለት ነው። ግን ከዚያ በፊት ስፒከር አድ ማድረግ አለብን። እቺ እዚህ ጋር አድ ስፒከር የምትለዋን ይችን አንድ ጊዜ እንነካታለን። ከዚያ በኋላ ስቶክ ኤአይ ስፒከርስ የሚል አለ። ይህንን ደግመን እንነካውና እንደምትመለከቱት እዚህ ጋር ያሉ ሰዎች ያስመርጠናል ማለት ነው። ለምሳሌ ይህ ሰውዬ እዚህ ጋር ያለው ሰውዬ just focus on what's important, capture the good times, life is like a camera. ስለዚህ እናንተ የፈለጋችሁትን ሰው እዚህ ጋር ትመርጣላችሁ። ስለዚህ ይሄኛውን ሰውዬ መረጥኩት፣ ክላሲክ የሚለውን ሰውዬ መረጥኩት። ከዚያ በኋላ እንግዲህ 38 ሰከንድ ሆኗል ማለት ነው ይሄ። ከዚያ በኋላ ይሄ ጀነሬት እስከሚያደርግ ትንሽ ጠብቁትና ፕሌይ የምትላለች ፕሌይ ትሉታላችሁ ማለት ነው። when respected and managed wisely, becomes a powerful tool that empowers you to design the life you desire. It's not just ስለዚህ አሁን ጀነሬት አድርጎ ጨርሶልናል። becomes a powerful tool that empowers you to design the life you desire. It's not just about accumulating. ስለዚህ እንደዚህ ይሆናል ማለት ነው። ስለዚህ አሁን ምንድነው የምናደርገው? እንደምትመለከቱት ኤክስፖርት ማድረግ አለብን። ይሄንን እንግዲህ ኦዲዮውን ነው ኤክስፖርት የምናደርገው ማለት ነው። ስለዚህ ፋይሉን በዚህ መልኩ ካዘጋጃችሁት በኋላ ኤክስፖርት ማድረግ አለባችሁ። ኤክስፖርት ለማድረግ ደግሞ የዌብሳይቱ አፕሊኬሽን ያስፈልጋችኋል። እንዲህ ዌብሳይቱ ላይ ኤክስፖርት ማድረግ አትችሉም። እዚህ ላይ ዌብሳይቱ ላይ ፐብሊሽ ብላችሁ ብትገቡ ኤክስፖርት ብትሉት እንደምትመለከቱት ኖት አቬሌብል ኦን ዌብ ይላችኋል። ስለዚህ አፕሊኬሽኑን ዳውንሎድ ካደረጋችሁት በኋላ ሳይን ኢን አድርጋችሁ ከገባችሁ በኋላ አሁን ፐብሊሽ የሚለውን እንጫናለን። ከዚያ በኋላ ኤክስፖርት የሚለውን እንጫናለን። ይህን አንድ ጊዜ ብቻ ነው አፕሊኬሽን የምታወርዱት፣ አንድ ጊዜ ብቻ ነው። ከዚያ በኋላ ለሁል ጊዜው ይሆናችኋል ማለት ነው። ከዚያ በኋላ ፎርማቱን ይህንን መቀየር አለባችሁ። ወደ ምን ወደ ኤምፒ3 ቀይሩታላችሁ ማለት ነው። ከዚያ በኋላ ይህንን ከረንት ኮምፖዚሽን ላይ እንደሆነ ይህንን ትሰውታላችሁ። ሌሎች ፕሮቨርዥን ስለሆኑ ማለት ነው። አድቫንስድ ሴቲንግ የምትፈልጉ ከሆነ ይህንን ማስተካከል ትችላላችሁ ማለት ነው። ከዚያ በኋላ ምንድነው የምናደርገው? ኤክስፖርት የምትለዋን ይችን አንድ ጊዜ እንጫናታለን ማለት ነው። ከዚያ በኋላ ቦታ ያስመርጣችኋል። ቦታችሁን ለምሳሌ ይሄንን ምን ብለን ሴቭ እናድርገው? ኤአይ ስፒች ብለን ሴቭ እናድርገው ማለት ነው። ከዚያ በኋላ እዚሁ ዴስክቶፕ ላይ እናስቀምጠዋለን። ከዚያ በኋላ ሴቭ እናልን በኋላ ለማውጣት እንዲመቸን ማለት ነው። ከዚያ በኋላ ኤክስፖርቲንግ ኦዲዮ ይለንና ትንሽ እንድንጠብቀው እስከ 100 እስከሚሞላ ድረስ ጠብቁ ይላችኋል ማለት ነው። እንደምትመለከቱት ኦዲዮ በተሳካ ሁኔታ ኤክስፖርትድ ሆኗል። ይሄው ኤአይ ስፒቹን አሁን ማጫወት እንችላለን ማለት ነው። when respected and becomes a powerful tool that empowers you to design the life. ስለዚህ በዚህ መልኩ እንደዚህ ይሄንን ኦዲዮን ታዘጋጃላችሁ። ሌላኛው የሚያስፈልጋችሁ ሶስተኛው ነገር ካንቫ ነው። ይህንን ካንቫ በነፃ አካውንት መክፈት ትችላላችሁ። ከከፈታችሁ በኋላ ወደ ሆም ፔጅ በመምጣት እንግዲህ ምንድነው የምታደርጉት? እዚህ ጋር ለሾርት ቪዲዮዎች ነው ቪዲዮ የምናዘጋጀው። ኖርማል በፖርትሬት ሞድ ማለት ነው፣ ወይንም እንደዚህ በቁመት ባለ ማለት ነው። ሾርት ቪዲዮዎች እንደዛ ስለሆነ የሚታዩት፣ ወይንም የቲክቶክ ቪዲዮ ማድረግ እንችላለን። ዩቲዩብ ቪዲዮ ከሆነ እንደዚህ ይሆናል። ሞባይል ቪዲዮ ከሆነ ደግሞ በዚህ መልኩ ወይንም የቲክቶክ ቪዲዮ ይሆናል ማለት ነው። ስለዚህ ከሁለት አንዱ መምረጥ እንችላለን። ሁለቱም ተመሳሳይ ስለሆኑ ማለት ነው። እዚህ ጋር 1080 በ1920 ተመሳሳይ ስለሆኑ ማለት ነው። ስለዚህ የቲክቶክ ቪዲዮ የሚለውን ይሄንን እንጫነዋለን ማለት ነው። የቲክቶክ ቪዲዮ ክሬት ማድረግ እንችላለን ማለት ነው። ስለዚህ ይሄንን ከነካችሁት በኋላ ሎድ ያደርጋል ማለት ነው። ወደ ኤዲት ፔጅ ያስገባችኋል። እንደምትመለከቱት ፖርትሬት ነው። ላንድስኬፕ ከሆነ እንደዚህ በሬክታንግል መልኩ ሆኖ ለዩቲዩብ ብቻ ይሆናል ማለት ይሄንን ቪዲዮ በምታዩት መልኩ ይሆናል ማለት ነው። ከዚህ በኋላ ምንድነው የምናደርገው? ቪዲዮ ክሬት ማድረግ እዚህ ጋር ታምፕሌት ያስፈልገናል። ዲዛይን የሚለው ውስጥ ገብታችሁ ሞቲቬሽናል ቪዲዮስ ብላችሁ ሰርች አድርጉ። ከዚያ በኋላ እናንተ እንግዲህ በመረጣችሁት ኒች ሊሆን ይችላል። ከዚያ በኋላ እንደምትመለከቱት እዚህ ጋር ለምሳሌ ተመቻችሁን፣ ሁሉም ደግሞ በነፃ አይደሉም፣ ፕሮቨርዥኖች አሉ።
ስለዚህ በነፃ የሆኑትን እየመረጣችሁ መጠቀም ትችላላችሁ። ለምሳሌ እዚህ ጋር አንድ ቪዲዮ አለ። ይህን ቪዲዮ እንግዲህ the most important life with ምናምን ነገር ይላል 9 ደቂቃ ነች። ይህንን እስኪ ፕሌይ እንበለውና እንመልከተው። ለምሳሌ እዚህ ጋር ያጫውትልናል ማለት ነው። ፕሌይ እንለዋለን። ስለዚህ አሁን ምን ማድረግ አለብን? ኤዲት ማድረግ አለብን ማለት ነው። ቪዲዮውን ኤዲት ማድረግ አለብን። ይህን ለማድረግ ደግሞ ከላይ ኤዲት ቪዲዮ የምትላለች ይችን ነካታለን። ከዚያ በኋላ እዚህ ጋር የምንጽፈውን ነገር መጻፍ እንችላለን ማለት ነው። እንደምትመለከቱት መጀመሪያው ላይ እዚህ ጋር እንመጣለን። ከዚያ በኋላ ስትወስዱ ጽሁፎቹን እያያችሁ ነው አይደል? አብሮ ሲሄዱ። ስለዚህ እኛም እንግዲህ የሚያስፈልገንን ጽሁፍ እዚህ ጋር ማስገባት እንችላለን ማለት ነው። ይሄው ኤዲት ማድረግ እንችላለን። ስለዚህ ኤዲት ለማድረግ እንዲመቸን ዙም ማድረግ ትችላላችሁ። ይህንን ከታች ወደ ላይ እንደዚህ ሸርተት ማድረግ ትችላላችሁ። ይችንን እንነካታለን። ውስጧ ያለውን ነገር ኮንትሮል ኤ በማድረግ ድሊት ማድረግ ትችላላችሁ ማለት ነው፣ ወይንም ማጥፋት ትችላላችሁ ማለት ነው። እንደዚህ ካደረገ ባክ ትሉታላችሁ አንድ ጊዜ፣ ወይንም ድሊት ትሉታላችሁ። ከዛ ቀድም የያዝነውን ጽሁፍ እዚህ ጋር ቻት ጂፒቲ የሰጠን ጽሁፍ አለ፣ ወይንም ዲስክሪፕት ላይ ያስቀመጥነው ጽሁፍ አለ ይሄ ማለት ነው። ከዚያ በኋላ ይሄንን ኮፒ እናደርጋለን፣ ሁሉንም ኮፒ መደረግ ስላለበት ማለት ነው። ከዚያ በኋላ ተመልሰን ወደ ካንቫ እንመጣና ኮንትሮል ቪ እናደርገዋለን ማለት ነው። ከዚያ በኋላ ይሄንን ተዋለን። ከዚያ በኋላ ፕሬስ እንለው እንደዚህ ያጫውትልናል ማለት ነው። አሁን ምንድነው የቀረው? ጽሁፉም አሪፍ ነው እንደምትመለከቱት እንደዚህ ነው። ከዚያ በኋላ ቪዲዮ ይሄንን ይመስላል ማለት ነው። ስለዚህ አሁን የቀረን ምንድነው? አንድ ነገር ይቀረናል፣ ድምጽ ማስገባት ማለት ነው። ወይንም ኦዲዮ እዚህ ቪዲዮ እዚህ ላይ ማስገባት ማለት ነው። ያንን ለማስገባት ደግሞ ፋይል የምትል አማራጭ አለች እዚህ ጋር ላይ ፋይል የሚለውን እንጫናለን። ከዚያ በኋላ ፋይል ካላችሁ በኋላ ኢምፖርት ፋይልስ የሚላል ይህንን አንድ ጊዜ ትጫወታላችሁ። ስለዚህ ድራግ አድርገን እዚህ ውስጥ ማስገባት እንችላለን ያንን ኦዲዮውን ማለት ነው። ስለዚህ እዚህ ውስጥ መግባት ኤአይ ስፒች የተባለችዋን እዚህ ጋር ድሮፕ እናደርጋታለን። ከዚያ በኋላ እስከሚጨርስ ወይንም ይሄው አፕሎድ እያደረገ ነው። አፕሎድ አድርጎ ከጨረሰ በኋላ እዚህ ውስጥ እናገኘዋለን። ይሄው ኦዲዮ የሚለው ውስጥ እናገኘዋለን። ከዚያ በኋላ ምንድነው የምታደርጉት? አሁን ኢንሰርት ነው የምናደርገው ማለት ነው። ወደዚህ ቦታ ላይ ነው የምናስገባው። እንደዚህ አድርገን ድሮፕ ሚውዚክ የሚለው ቦታ ላይ እዚህ ጋር እናስገባና አስተካክለን እንደዚህ እናስገባዋለን። ከዚያ በኋላ ፕሌይ እንለዋለን ማለት ነው። When respected and managed wisely, becomes a powerful tool that empowers you to design the life you desire. It's not just about accumulating wealth, it's about the freedom and opportunities it brings. ስለዚህ አሁን እንደምትመለከቱት ሶንጉ እስከዚህ ድረስ ነው። ይህንን እስከዚህ ድረስ እንወስዳለን ማለት ነው። ማስተካከል ያሉባችሁ ነገሮች በሙሉ ማስተካከል አለባችሁ ማለት ነው። ስለዚህ ይህንን ነገር በደንብ ካስተካከላችሁ በኋላ ፕሌይ ካላችሁት Respected and managed wisely, becomes a powerful tool that empowers you. በደንብ ይጫወትላችኋል። በደንብ ቪዲዮን በዚህ መልኩ ታዘጋጁታላችሁ ማለት ነው። ከዚህ በኋላ ምንድነው የሚቀራችሁ? አፕሎድ ማድረግ ወዴት? ወይንም አፕሎድ ማድረጉ አይከብዳችሁም ዩቲዩብ ላይ መልቀቁ ማለት ነው። ስለዚህ አሁን እንደምናደርገው ከዚህ ፋይል ላይ ዳውንሎድ ማድረግ እንችላለን ማለት ነው። ዳውንሎድ የምትል ኦፕሽን አለች። እቺን ተጭናችሁ ቀጥታ ወደ ፋይላችሁ ማለት ነው ዳውንሎድ ትሉታላችሁ ማለት ነው። ከዚያ በኋላ ዳውንሎድ ካደረጋችሁት በኋላ ቪዲዮ ይሄንን ይመስላል ማለት ነው። ስለዚህ እናንተ በዚህ መልኩ ሾርት ቪዲዮዎችን ያለምንም ችግር ማለት ነው ወይንም ፊታችሁ ሳታስገቡ ኦዲዮ ሳትጠቀሙ እነዚህ ነገሮች አሁን ለምሳሌ ካንቫ ፍሪ ቨርዥን አይደለም፣ እንደምትመለከቱትም የዲስክሪፕትም ፍሪ ቨርዥን አይደለም። የሁሉንም ፍሪ ቨርዥኖች ካገኛችኋቸው ወይንም ሞዶቻቸውን ካገኛችኋቸው በጣም አሪፍ ስራ መስራት ትችላላችሁ ማለት ነው። ስለዚህ ቻናል ቤተሰቦች በቀጣይ ደግሞ በቻት ጂፒቲ የዚሁ አይነት ሆኖ በካንቫ ብዙ የሾርት ቪዲዮዎችን እንዴት አድርገን መስራት እንደምንችል አሳያችኋለሁኝ። ስለዚህ ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ቻት ጂፒቲ how to make money on chat GPT ይቀጥላል ማለት ነው። ይመቻችሁ።